ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬው የቀትር ዜና እወጃችን ወደ ትግራይ ምግብና ነዳጅ ይዘው በተጓዙ 20 ተሽከርካሪዎች በህወሓት ኃይሎች ስለደረሰባቸው መደናቀፍ፣ የአገው ብሔራዊ ሸንጎ ስለሰጠው መግለጫ እንዲሁም የኢዜማው ሊቀመንበር አቶ የሺዋስ አሰፋ መንግስትን ስለተቹበት ንግግርና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበላ አብሬያችሁ ቆያለሁ። በባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው የነበሩ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸውን የመንግስት ኮሚኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ ተናገሩ። የትግራይ ኃይሎች በተቆጣጠሯቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበረ ቢሆንም በህወሓት ኃይሎች ጉዟቸው መደናቀፉን ገልጸዋል። ባለፈው ሳምንት ማብቂያ ላይ የውጭ ጉዳይ ሚኒስቴር ሐሙስ መጋቢት 8 2014 ዓ.ም የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀሌን እየተጓዙ መሆናቸውን ገልጾ ነበር። የመንግስት ኮሚኒኬሽን ኃላፊው ለቢቢሲ እንደተናገሩት ከረጅም ጊዜ በኋላ ባለፈው ሳምንት 23 ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሓት አማጽያን በአገር መከላከያ ሰራዊትና በአፋር ክልል ስለተዳከሙ መንገዱን ሊከፍቱ ይችላሉ የሚል ተስፋ ስለነበረ ሲሆን፣ ነገር ግን አብላ መቀለ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውን ገልጸዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከው የሰብአዊ እርዳታ አለመኖሩን ለቢቢሲ የገለጸው የኢትዮጵያ መንግስት ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀሌ የተጓዙ መሆናቸውን ካሳወቀ በኋላ ነበር። ዶክተር ለገሰ የህወሓት ኃይሎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለት የከሰሱ ሲሆን፣ አክለውም በሌላ በኩል ደግሞ የትግራይ ህዝብ የእርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። የመንግስት ኮሚኒኬሽን ኃላፊው ጨምረውም ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሓት ኃይሎች መንገድ እንቅፋት መሆኑን አመላክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባሉ አይከፍቱም በማለት ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘጋት መሆኑን አስረድተዋል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ እንደገለጹት ወደ መቀለን እንዲሄዱ ጉዞ ጀምረው የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት መቅረቡን አመልክተዋል። ከዚሁ ጋር በተያያዘ በአፋር ክልል ውስጥ አንዳንድ አካባቢዎች እርዳታ ለማቅረብ ጉዞ የጀመሩት መኪኖች እንዲቆሙ በማድረግ የእርዳታ እህሎችን የማውረድና ጉዟቸውን የማስተጓጎል ክስተቶች ስለመኖራቸው አንዳንድ ሪፖርቶች አመልክተዋል። ዶክተር ለገሰም አልፎ አልፎ እንዲህ አይነት ክስተት እንደሚያጋጥም፣ ይህም ችግር በዋነኛነት ወደ አማራ ክልል በሚሄዱት ላይ እና አንዳንዴ ደግሞ ለክልሉ ህዝብ በሚቀርበው እርዳታ ላይ እንደሚከሰት በመጥቀስ ይህንን ችግር ለመፍታት የአፋር ክልላዊ መንግስት ከጸጥታ አካላት ጋር በመሆን እየሰራ መሆኑን ተናግረዋል። የትግራይ ክልል በተጨማሪ መንግስትና የረድኤት ድርጅቶች እርዳታ ከአፋር 4 ወረዳዎች ለተፈናቀሉ እየቀረበ መሆኑን ያስረዱት ዶክተር ለገሰ ከዚህ አንጻር እስካሁን ያጋጠመ ችግር አለመኖሩን ተናግረዋል። የፌዴራል መንግስት በትግራይ ክልል ለሚገኙና እርዳታ ለሚያስፈልጋቸው ሰዎች ድጋፍን ለማድረስ ጥረቱን አላቋረጠም ያሉት ዶክተር ለገሰ መንግስት በአየር በረራ ለሚደርሱ የእርዳታ አቅርቦቶች ፈቃድ ሰጥቶ ያለምንም ችግር እየተካሄደ መሆኑን ገልጸዋል። በየብስ ያልተቻለውን መንግስት ከራሱም ከረጂ ተቋማትም በተባበሩት መንግስታት ድርጅት አውሮፕላን በሳምንት ቢያንስ 3 ቀን እንዲመላለስ እያደረገ ነው በማለት አለመቋረጡን አብራርተዋል። አክለውም በአካባቢው ላይ መንግስት ግጭት ውስጥ የመግባት ፍላጎት የለውም ያሉት ኃላፊው መንገዱ ተከፍቶ በሰላማዊ ሁኔታ የትግራይ ህዝብ ከአካባቢው ሳይፈናቀል እርዳታውን በቀዬው እንዲያገኝ መንግስት ይፈልጋል ብለዋል። ይሁን እንጂ በአሁኑ ወቅት በርካታ የትግራይ ነዋሪዎች ተፈናቅለው ወደ ሰቆጣ፣ ራያ ቆቦ እንዲሁም ወደ ኤርትራ እየፈለሱ መሆናቸውን የገለጹት ዶክተር ለገሰ ስለዚህ መንግስት የምግብ እህል እርዳታው ህዝቡ ባለበት እንዲቀርብለት ይፈልጋል ብለዋል። የተባበሩት መንግስታት ድርጅትና ሌሎች የእርዳታ ድርጅቶች በተደጋጋሚ እንደሚሉት ባለፈው ዓመት ተቀስቅሶ እስካሁን መቋጫ ባላገኘው ጦርነት ሳቢያ በትግራይ ክልል ከሚኖረው ህዝብ ከ5 ሚሊዮን የማያንሰው ሰብአዊ እርዳታ የሚጠብቅ ሲሆን ከግማሽ ሚሊዮን በላይ የሚሆነው ደግሞ በረሃብ ሁኔታ ውስጥ ይገኛል። ከትግራይ ክልል ባሻገር ጦርነቱ በተስፋፋባቸው የአፋርና አማራ ክልሎች ውስጥም በሚሊዮን የሚቆጠሩ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው ከመንግስት ድርጅት የወጡ መረጃዎች ያመለክታሉ ሲል ቢቢሲ ዘግቧል። መንግስት በአማራ ክልል ለሚገኙ ዋግምራ ዞንና ላስታ አካባቢዎች ልዩ ትኩረትና መፍትሄ ካልሰጠ የ1977ቱ ረሃብ ያስከተለው አይነት የሰው ልጅ ፍጅት ድጋሚ ሊከሰት ይችላል ሲል የአገው ብሔራዊ ሸንጎ ባወጣው መግለጫ ማስጠንቀቁን ኢትዮ ኢንሳይደር ዘግቧል። በሰቆጣ ከተማ ብቻ 52,000 የዞኑ ተፈናቃዮች እንደሚገኙና በርካታ ሰዎች ከዞኑ ውጪ የተፈናቀሉ እንደሆነ ሸንጎ ገልጿል። መንግስት ለችግሩ የሰጠው ትኩረት አነስተኛ መሆኑንም መግለጫው አውስቷል። አክለውም መንግስት ይህንን ችግር እንደ ቀላል ሊያየው አይገባም ሲሉ የዋግምራ ዞን
የተወሰኑ አካባቢዎች እስካሁን በህወሓት ታጣቂዎች ቁጥጥር ስር የሚገኙ ሲሆን ለአብነት ያክል አብርጌሌ፣ ጣግብጂ እንዲሁም ሌሎች ቦታ በአሸባሪው ህወሓት ቁጥጥር መሆናቸው ይወሳል። በመጨረሻም አብዛኞቹ የዞኑ ነዋሪዎች የመብራት፣ ውሃ፣ የምግብና የተለያዩ አገልግሎት እስካሁን አለማግኘታቸውንም አብራርተዋል። በተለያዩ ጊዜያት ማንነት ተኮር ጥቃት በታጣቂዎች በሚፈጸምባት የቤንሻንጉል ጉሙዝ መተከል ዞን የሚፈጸሙት ግድያዎች፣ እገታና ማፈናዎች ቀጥለዋል። አሁን ደግሞ በዞኑ ድባጤ ወረዳ ባለፉት ጥቂት ቀናት በታጠቁ ኃይሎች የታገቱ ሰዎችን ጨምሮ 4 ሰዎች ሲገደሉ 5ቱ መቁሰላቸው ተገልጿል። በዚህም በወረዳዋ በታጣቂዎች ከታገቱ 5ኛ ቀናቸውን ካስቆጠሩ 13 ሰላማዊ ሰዎች መካከል 2ቱ መገደላቸውንና 2ቱ ደግሞ ቆስለው የሕክምና እርዳታ እየተደረገላቸው መሆኑን ቤተሰቦቻቸው ተናግረዋል። በወረዳዋ ጫቲ በተባለች ሌላ መንደር ደግሞ በተመሳሳይ ታጣቂዎች ባደረሱት ጥቃት 1 ሰው መገደሉን የአካባቢው ነዋሪዎች አመልክተዋል። ከትናንት በስቲያ ሰኞም በተመሳሳይ በዚሁ በመተከል ዞን ጉባ ወረዳ ማንኩሽ ከተማ አቅራቢያ ታጣቂዎች በተኮሱት ከባድ መሳሪያ የአንድ ሰው ህይወት ማለፉንና ሰዎች መቁሰላቸውን ነዋሪዎች ለዶቼ ቬለ ተናግረዋል። 5ኛ ቀኑን አስቆጥሮ በነበረው እገታው ስር ከነበሩ ሰዎች መካከል ደግሞ አንዷ ሲለቀቁ 10ሩ ማምለጣቸው ነው የተነገረው። የድባጤ ወረዳ አስተዳደር በታጣቂዎች ስለተፈጸመው እገታና ጥቃት ማረጋገጫ ቢሰጥም ዝርዝሩን የመስጠት ስልጣኑ የአካባቢው የእዝ አስተዳደር ነው በሚል ጉዳዩን ከማብራራት ተቆጥቧል። ከቀናት በፊት በክልሉ ከማሺ ዞን ከታጣቂዎች ጋር እርቅ የፈጸሙት የአካባቢው የአገር ሽማግሌዎችም በቤንሻንጉል ሰላም እንደሚሰፍን መናገራቸውን ዘግበን ነበር። የክልሉ መንግስትም ጥቃቶችን ለማስቀረትና ክልሉን ሰላማዊ ለማድረግ በማሰብ ከታጣቂዎቹ ጋር እርቅ መፈጸሙን መግለጹ አይዘነጋም። ነገር ግን በእርቁ ወቅት ታጣቂዎቹ ከነመሳሪያቸው ወደ ከተማ መግባታቸውንና ትጥቅ ለማስፈታት ገና ንግግሩ እንዳልተጀመረ የክልሉ ባለስልጣናትም ሆኑ የታጣቂ ቡድኑ መሪዎች ተናግረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የጎበዝ አለቃ ባላቸው አካላት ላይ መንግስታቸው ጥብቅ እርምጃ እንደሚወስድ ተናግረዋል። መንግስት ከህዝቡ ጋር በመቀናጀት የክልሉን ሰላምና ደህንነት ለማረጋገጥ እየሰራ ነው ሲሉም ዶክተር ይልቃል ገልጸዋል። ርዕሰ መስተዳደሩ ይህንን ያሉት የህዝብ ተወካዮችና የክልል ምክር ቤት አባላት ህዝቡ እንዲፈቱላቸው ያነሳቸውን ጥያቄዎች ለክልሉ አስፈጻሚ አካላት በማቅረብ በትላንትናው ዕለት ውይይት ባካሄዱበት ወቅት ነው። ዶክተር ይልቃል ህወሓት ክልሉን በከፊል በወረራ በያዘበት ወቅት በፈጸመው የንብረት ዝርፊያና ውድመት ህዝቡ ለከፋ ችግር መጋለጡን አንስተው አሁንም በቡድኑ አስተባባሪነት የቅማንት፣ የሸኔና የጉምዝ ጽንፈኛ ኃይሎች ግንባር ፈጥረው እየተንቀሳቀሱ ይገኛሉ ብለዋል። እነዚህን ጽንፈኛ ኃይሎችና በአንዳንድ የክልሉ አካባቢዎች የጎበዝ አለቆች ነን የሚሉ አካላትን ስርዓት ለማስያዝ መንግስት እያደረገ ያለው ጥረት ህዝቡ ከጎን ሆኖ እንዲያግዝም ሲሉ ርዕሰ መስተዳደሩ ጥሪ አቅርበዋል። ነገር ግን ርዕሰ መስተዳደሩ የጎበዝ አለቃ ያሏቸውን አካላት ማንነት በግልጽ አላስቀመጡም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት 2010 ዓ.ም በኋላ በኢትዮጵያ መጣ የተባለ ፖለቲካዊ ለውጥ በተጠበቀው መልኩ እየቀጠለ አለመሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገለጸ። የኢዜማ ሊቀመንበር የሺዋስ አሰፋ ከአልአይን አማርኛ ጋር ባደረጉት ቆይታ ለውጡ በብዙ ኃይሎች ጥረት እውን ቢሆንም በተጠበቀው ልክ እየሄደ እንዳልሆነ ተናግረዋል። ሊቀመንበሩ ለውጡ በሚፈለገው መጠን ያልተሳካው በብዙ መሰናክሎች እንደሆነ ገልጸው መሰናክሉ ግን የአንድ ወገን ብቻ አይደለም ብለዋል። በሀገሪቱ የመጣው ለውጥ በተጠበቀው መጠን መሳካቱ አስደንጋጭ እንደሆነም ፖለቲከኛው አንስተዋል። ኢዜማ ከመንግስት ጋር መስራቱ በሚያራምደው የፖለቲካ ስራ ላይ ጫና ይፈጥርበታል ወይ በሚል ለቀረበው ጥያቄ ከመንግስት ጋር መስራት የማንኛውም ጤነኛ ፓርቲ ባህሪ መሆን አለበት ነውም ብለን እናምናለን ሲሉ ሊቀመንበሩ መልሰዋል። ፓርቲው የፓርቲና የመንግስት መዋቅር የለየው ገና ሲመሰረት እንደሆነ ያነሱት አቶ የሺዋስ በመንግስት ሹመት የተሰጣቸው ግለሰቦች የገቡት መንግስት መዋቅር ውስጥ እንጂ ገዢው ፓርቲ ባለመሆኑ ስጋት እንደማያመጣ ገልጸዋል። ከኢዜማ ወደ መንግስት የኃላፊነት ቦታዎች የገቡ ሰዎች በመንግስት ወገን ሊሆኑ እንደሚችሉ ቀደም ብለው የተዘጋጁ እንደሆነም አቶ የሺዋስ ጠቅሰዋል። ኢዜማ ከመንግስት ጋር የሚወዳደርበትንና የሚተባበርበትን መንገድ በደንብ እየለየ እንደሆነ የሚናገሩት ሊቀመንበሩ ፓርቲያቸው የኢትዮጵያ ሀገረ መንግስት እንዲቀጥል እንደሚሰራም ገልጸዋል። አቶ የሺዋስ አሁን ያለው ስርዓት ጸጥታ የማስከበር ስራውን በሚፈለገው መጠን አለመስራቱን ገልጸው ይህ እንዲሻሻልም ኢዜማ ትግል እንደሚያደርግ አስታውቀዋል። የመንግስት ትንሹ ስራ ወይም አስፈላጊነት መጀመሪያ ጸጥታ ማስከበር ቢሆንም ብልጽግና ፓርቲ ግን በምርጫ 2013 ክርክር ላይ የጸጥታ ችግርን የሀገሪቱ መሰረታዊ ችግር ብሎ አለማካተቱን አንስተዋል። ኢዜማና ብልጽግና በዋናነት ልዩነታቸው ብልጽግና ጸጥታ ችግርን አቅልሎ በማየቱ እንደሆነም አቶ የሺዋስ አንስተዋል። ሀገርን ከውጭ ወራሪም ከውስጥ ቦርቧሪም መጠበቅ የመንግስት ትንሹ ስራ ነው ያሉት ሊቀመንበሩ ልማትና ዲሞክራሲ አስተማማኝ ጸጥታ በሌለበት ሊታሰብ የማይችል ነው ብለዋል። ከዚህ በፊት ሰው ዘቅዝቀው የገደሉ ሰዎች፣ ራሳቸው ጠቅላይ ሚኒስቴሩ ጋር የተሞከረ ግድያ ሙከራ፣ ቢሾፍቱ ላይ የተገደለው የኢዜማ ተወካይና ሌሎችም ተጣርተው ተገቢ ፍርድ አለመሰጠቱ ወንጀሎች እንዲበራከቱና ወንጀለኞች
ኃይሎች እንዲበረታቱ እንደሚያደርግም ሊቀመንበሩ ጠቅሰዋል። ኢዜማ ተመርጦ ቢሆን ኖሮ ለጸጥታ ጉዳይ ትኩረት በመስጠት ያስተካክል እንደነበረም ነው ሊቀመንበሩ የገለጹት ሲል አልአይን ዘግቧል። ውድ የሮሃ ቲቪ ተከታታዮች የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።